እና በቤተሰብ ስም የጻፍኩትን እንደሚከተለው አቀርባለሁ። ለምን እንጮሃለን? አረ ለምን ለዚህ ታላቅና ረቂቅ ሰው ከአምላክ የተሰጠንን ማንነት ስላተለቀው? አረ ለምን እናት ሀገርን የኛ ብቻ ሳትሆን የመላው ጥቁር ስላስመሰለው? ቋንቋችንን እንዲከበር ፊደላችንን እጅ እንዲነሳለት ስላደረገው? እንዴ ለምን ትጮሃለሽ? ተተኪ የለሽ ሆነና ብሩን ሌላው ስላልወረሰው? እንዴ ለምንድን ነው ጩኸቱ? ስድስት አምላክ ሰጥቶት የልጅ ልጁን አስር ያየ? አረ ለምን ባህረ ሀሳብን ዘራ ያዕቆብን የእነ አባ እስጢፋኖስን አረ ስንቱን አስረክቦን የሃሉን ያውጊዳን ያግዕዝን አስከብሮ ለትውልዱ አስረክቦ ምሰሶዋን ኦርቶዶክስን ተራራው ላይ ቁጭ አድርጎ? አረ ለምን ይጮሃል? ከላይ ያለውን ይቆጣል። ኪነ ጥበብ ባህላቱን በልዩ መልክ ብሎን ካችሁ ፖለቲካን አገራዊና ህዝባዊ ካልሆነ ያነካው ምን በወጣው? ታዲያ ለምን ትጮሃለህ እኮ ነው ያልከኝ። አረ ወይ ግድ እጮሃለሁ። ለምን አልችሁ ለሀገሬ፣ ለምን አልችሁ ለዛ ህዝቤ፣ ለምን አልችሁ ለኦርቶዶክስ፣ ለምን አልችሁ ለዛች ፊደል፣ ለምን አልችሁ ለዛ ግዕዝ? ርክክብ በሌለበት ዘመን የኋላውን አጥፍቶ የእሱን መቀባት የሚፈልገውን እያየው እንዴት አልችሁ? ምድር ሚዛኗ ተደፋ፣ ትልቁን ሰው አታለች። አልተገዛን፣ እጅ አልነሳን፣ ለዘመናት ግን ደረቀ። ማን ሊያበጥረው ይህን ድርቀት? አረ በማርያም በማን ብር። ለምን አልችሁ አይተኪው በቃ አለ። አረ በቃኝ ጨረስኩ አለ። ማማ ኢትዮጵያ ምን እያልሽ ነው? አላንበይ ሚስጥርሽን ቅኔሽን ማን ይፍታው? ብራናውን ማን ይግለጠው? እጮኋለሁ በጩኸት ግን አልወድቅ። የአገር ዋልካው ይላል መጮኋኩ። ጊዜ አታጥፋ ለእኔ ሳይሆን ለአገሮቹ ይልሃል። ቁም እንደ ዘር አስረክቧል ታላቅ ተገባ ሰጥተኋል የታሪክ ክምችት ተጠቀም ካወቅበት እሱ ዘና ብሏል ከጌታው ጋር ፕሮፌሰሩ ያ ጌታቸው ምን ቀረበት በዚች ምድር ነፍስ ይማረል። እናመሰግናለን አቶ ዘካሪያስ።